አጋይስ ምን አሰበው? በቃ መጀመሪያ ያዝና ከዛ በኋላ በለጥ እ? አረጋ እንዴ ምን ማሰብ? ኖ ጋይስ እንደዛ ይሁን ማለት ሰውዬው ሞት የለም አቡት ባን ነግሮስ ቢቀር አለመናገርማ እንጂ ወይ ለቀም መስማት ነው። አረ ሄዲ በእናት አታካብድ። ምንም የሚያሳስብ ነገር የለም። አረ ካብሽ አረ ወይኔ ዲ እኔ ወሬ መቋጠር አልችልም። አፌን ይበላኛል፣ ጉንጬን ያሳክከኛል። እኔ የሆነ ነገር ነው የሚያደርገኝ። እኔ አልችልም። ማናት ትናገራለህ? መጀመሪያ የቱን ቀድመን እንደነገረው ይተዋል። ምን ትላለህ? ትፎ ምን ሆናል? ምንድን ነው አሁን ስለምን ነበር እያወራን የነበረው? እንደ ቀበሌ የምን ቀበሌ ነው የምታወራው? ጃማሃል አንተ አንተ መጽሐፉን ገልብጠህ ነው የምታነበው? ጠየቁ ንገረኝ፣ ለምን ተገለበጠ? እኔ ስለማለት ተስማምቶኛል። አንተ ግን እኔ ገልብጠ ነው ተገልብጠሃል ስለዚህ ጋሼ ጉድ አልሰማም። አንተ ማፈሪያ ቱፋ፣ አንተ ምን አይነት ሰው ነው? በእናትህ በቃ ጋሽ፣ እንደዚህ ነው ይኸውላችሁ። አንዱ እኔ ጋር እንዳሰበው ደስቶ የምትሉ በዛ ጋር አዘኑ በዚህ ምን ትላላችሁ? እሺ ማን ሰፈሪስ ክያ እንዳገለብን። ለማንኛውም አሁን ባልኩ ሀሳብ እስማማለሁ። በአሌክስ ሀሳብ ተስማምቻለሁ። አንተ ደግሞ ከመቼ ወዲህ ነው የአሌክስ ደጋፊ? ጋይስ የቀበሌው ሰውዬ እየመጣ ነው። ጀነሬተሩን ጨርሰልታል። ይምጣ ግድ የለም። ባለፈው እንዴት እንዳጉላላኝ እኔን ነው ማለት ነው። ሰላም ነው እንዴ? ነው ጀነሬተሩን ጨርሳችሁ? አልጨረስኩም። ስብሰባ ላይ ነው። ስብሰባ ላይ ነው? የምን ስብሰባ? የዚህን ድርጅት የአምስት ዓመት የበጀት እቅድ እያወጣል። የውስጥ ጉዳይ ሲሉ ሰምታችኋል። አሁን ይልቅ ለምንድን ነው ጄኔሬተሩን ጨርሳችሁ ማታስረክ? ይህ ነው እንትን ትራንስፎርም እያደረግን ነው። ምንድን ነው ትራንስፎርሞሽን? ምን የምቀባጥረው? ስራችሁን በአግባቡ አሰሩ እንዴ? እኔ የምለው እናንተ የቀበሌ ሰዎች ስትባሉ ለምንድን ነገሮችን ገልብጣችሁ ማታችሁ? ገልብጣችሁ ወይ መገልበጥ? ምን ማለት ነው ገልብጣችሁ ማለት? የምትቀመጡበት ወንበር ላይ ስትቀመጡ ህብረተሰብ ምንድን ነው ገልብጣችሁ ማታሰብ? በጣም በአንተ ቤት በቃ ማውራትን። አሁን ዋናው ብዙ ስራ ትቼ ነው የመጣሁት። በህዝብ ገንዘብ ተከፍሏችሁ እንድትሰሩ የተሰጠው እንጂ ነገር አስረክቡ። ማን ነበር ስምን ያልከኝ? ንፋው። ምን ስም ያስቃል? አይ ስምህ እንዴት ወጣል ብዬ ለመጠየቅ ስላስ እንደዛ በላ። እናቴ በከተማው የታወቀች ነፊ ነበር። ማለት ጤፍ እኮ ጤፍ። አያችሁ ጭንቅላታችሁ ሌላ ነገር ነው የሚያስሉ። አባት ስም እንደ ጥሩምባ ነው የሚያፈው። አረ ቴዲ እኛ እንደ ጊዜያችን እኮ ማባከን ማጥፋት የለብንም። ንብረቴን በጊዜው በህዝብ ገንዘብ የመጣውን ንብረቴን አላስረከባችሁም እኮ አቶ ነፋ። አቶ ነፋ ቀበሌ ስመጣ ለዛች ብጣሽ ወረቀት መታወቂያ ስንት ቀን ያመላለሳል? ሺህም ጊዜ ተመላለስ። ብዙ ስራ አለብን። ሰው እኮ ነው እያስተናገድን ያለን። ምንድን ነው ስራ የሚበዛው? እንደዚህ ክብ ሰርቶ ማውራት? ያው እናንተም እንደዚህ ክብ ሰርታችሁ ታወሩ የለን? እናንተም ታወራላችሁ። ስለዚህ ስብሰባ ላይ ምንድን ነው ስብሰባ? የእናንተ እኮ መስራት ነው ያለባችሁ። እሺ አሁን ታስረክቡኛላችሁ አታስረክቡ? በቃ እኔ ለሚመለከተው ክፍል ጥቆማ አደርጋለሁ። ንግድ ፈቃዳችሁ እንዲቀማ ነው ማለት። በቃ አመለክታለሁ። ኃላፊነቱን በእኔ ጣለ። ዛሬ ሰርተን ማስረከብ የነበረብን እኛ ነበር። አዎ፣ ግን አላደረስንም። ነገ ግን ደውዬ እኔ ራሴ አስረክባለሁ። በቃ አንድ ቀን እሺ፣ ነገ መጥቼ ግን እንደዚህ አይነት መልስ ከተመለሰልኝ ሌላ ችግር ውስጥ ነው የምንገባው። ችግር የለም በቃ ጨርሼ እኔ ደውዬ እጠራለሁ። ከሰዓት ንፋው። ሰርፕራይዙ ነግረዋለሁ።
እቺ በጋውን ይው ቆዱን በዚ ጠብሱን በዚ ከትፎን በዚ ምናምን አርጋ ታታታታ ምናምን ሰርፕራይዙን አዘን ደሰው ምን ምንድነው ግቢውን ባንድ ብሮ አቆማችሁት ያንተ ድምጽማ እዛ ድረስ የሚሰማው አንተ ሰውነት ሁሉ የሚወጣ ይመስል አንተ አፋለ እንዴ ጅንጅ አንተ ጅሚሚ አታየውም እንዴ ጋሺ አንተ ዝም አትልም ምንድነው ሰርፕራይዝ ጋሺ ሰርፕራይዝ አይ ና ና ና ሰርፕራይዝ ዝዝ ማስት የሆነ ምናቀው ሰው ነበርና እና ሁለት ነገር ለገጠመ ሀዘንም ደስታም ነውና የትኛው ቀድመን እንንገረው ይላል እየተከራከረ ስብሰባ ያያረገን ሚቲንግ ታመሰዘ ስራ አቆማችሁ ስብሰባ ስራ የለም ስብሰባ ስብሰባ ወሰኝ ስራ የለም እድር ነው መስራ ቤት ነው ያንተ ስለሐዘን ስለደስታ ምን አገባ ዳጅ አንተ በጣም ደስ የሚያሰኝ ነገር አዘጋጅተህልኛል ለኔ ደስታ ፓኔል ሲከራይ ሚክሰሮች ተሰርተው ሲወጡ ጀነሬተር ተሰርቶ ሲወጣ ነው ይሄው ቁጭ ብላለም እንደተበቀኝ አይ ፈትቻለሁ እኮ መቅጠም ብቻ ነው ጋሺ እንዴ ዳጅ ቁጭ ባልና አልመቅ ወደና ሁሉንም ነገር እንነጋገር ንገር ንገረው ወይኔ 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 መራመላሴን በለን ጋሺ መራፌ ጋሺ አጎት ዴ ልጁን ገደላችሁ ተባካችሁ ሰውዬው ልትገልጡ እንደቆናንተ ደግፊት ይነሳና ኃላፊነቱን ትወስዳለህ ይያንዳንዳ ስድ አራፍናችሁ ገደላችሁት ለራሱ ነፍስ የለው ሊገሉት ነው እንዴ አርፋል ተዋሰምቻለሁ ለማንኛው ሞቷል ብላሽ ተከራ ጋሺ በጣም ደስ ይላል ያጎቴ መሞት ነው ያስደሰተ ዘዲ አራደ ለም ጋሺ ዘዲ ዘዲ ነው እንደዛ ማለት እኮ አይደለም እኛ ሀዘኑን ለመንገር ስንት እንደተጨነቀ ነው ደስ ይላል አዎ እንደዚህ በቀላሉ ሰምቻለሁ ስትለኝ እኮ በጣም ገርሞኝ እኮ በጣም ይገርማል እና ታዲያ ደስታ ከየት መጣ በጣም ይገርማል ጋሺ አንተ ማለት ለኛ አባታችን ስራ ባይኖርም ገንዘብ ባይኖርም እንኳን ጋሺ እኛን ሰብስቦ እያገዘን እየረዳን ልጆቹ ከውጪ በሚልኩለት ገንዘብ እኛን እያኖረን ትልቅ አባ አና ጋሺ እንኳን ደስ አለ ዛሬ ልደት ነው ሃፒ ባርዝዴ ጓንተ ወንደር ላንተ ስጦታ ሰርፕራይዝ ይገባሃል ጋሺ ጋሺ በጣም ጋሺ ጋሺ እሺ ለጋሺ አንዴ ስጦታ ሃፒ በርዝዴ እንበልለት ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ጋሺ ጋይስ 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 ይሄንኑ ዘፈን በራፒንግ አዘጋጅቷል ጋሺ አባታችን የጥንት ጥዋቱ ቡካፍተ ባንክ ቆጣቢያችን እንኳን ተወለድክ ብለናል እኛ ልጆች አናዘርዎ ዲጄ ኢሚ አ ጋሺ ደስ አይል ልጆች ቆይ ቆይ ጋሺ እንኳን ተወልደ አድጋረጀ ያንተ ነገር እኮ አይታመንም ትንሽ ቆይተ ደግሞ ትሞታለህ ትለኛለህ አይቀርም አይቀርታ አይቀርልህ በርግጥ ልክ ነው ልጆቼ እኔም እንደምወዳችሁ ልጆቼ ናችሁ ያሳደኳችሁ እንድትቀየሩ መፈልገውም ለዚህ ነው ነገር ግን ለኔ ሰርታችሁ ገንዘብ ብታስቆጥሩኝ ፓኔል ብታከራዩ ሚክሰር ብታራዩ የተበላሹ ቃዎች ተሰርቶ ቢወጡ በጊዜው ገንዘብ ስትቆጥሩ እንጂ እድሜ ብታስቆጥሩኝ ምን ጥቅማለህ አንቺን ጨምሮ አስተባብረሽ ሰርተሽ እንደማሰራት ከነሱ ጋር ሆነሽ አንድ ሆነሽ ይሄው ግቢ ባዶ እየሆነ ነው እኔ እኮ ነጋ ታገኘኝ ጋሺ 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 ሰርፕራይዝ ባክ ነበር እዚህ በጣም ወደ ዶሮነት ተቀየረ ያሁን ይባል ደሞ እንዲ ማለት ጀመርክ ጋሺ ባሁን ግዜ እኮ ያስቀመጥከው ነገር ሁሉ እንዳስቀመጥከው አይደለም አረ ባክ በግማሊያ ዶሮ ሊበላ እዚህ ግቢ ቲያትር ጭራሽ አላልቃለ እኮ ባካች 500 ብር ጫቃ ግን ሰጠው ታመጣ ሶስ እንዳስቀመጥከው ይገኛል ንግር ያለሽ ማን ይለውጣ ይሁን እንዴ አይቁ ተናገረ ነበር ነገሮቹን ገልብጣችሁ እዩ ብዬ ነበር
በቃ ይሄው በሩ ሆኖ ተገለበጠ። አንተም ነገ ጅግራ ወይ ፈንቶን ትችላለህ ተገለበጠ። ይሄ ነገር እውነት ነው እንዴ ሰዎች? አረ ጋይስ ይሄ ነገር እውነት ነው? አይቅረልህ እንደው ምን አይነት ነው? አረ እና ይሄን ሰው ያንድ በሉኝ። እኔ ማን ጋር ይድኔ? እሺ አንተ ደግሞ ምንድን ነው የምትለኝ? አረ ጋሽ ይሄ እውነት ምንድን ነው? ወይኔ ምን ነው ጋሽ? አሌክስ ይሄ ልጅ እውነት ነው ይሆን? እሰቅሳለሁ አሌክስ። ተነስ እስኪ ዝም በል አንተ። በዚህ ስለ ገንዘብ ታወራለህ? በገን ይያለ ሊያብድ ነው እንዴ? ማለት ጋሺ ጋሺ በገኮ እንደመጣ ወይ መጀመሪያ ተነስ። እሺ 500 ብር ያሳየ በግ ትላል። አይ በነቃ አይ ተነስ ተረጋጋ። እስኪ ተረጋጋ። በግስ በጓስ 500 ብር በጓስ። ጋይስ ምንድነው ይሆን ያለው እንዴ? እኔ በግ ነው ይዤ መጣሁት። ጋሺ ሞተ በእኔ አትበል። እኔ ለልጄ ልኑርልህ። ባባት አትበል እንዴ? ምን ነካ እንዴ? እኔ ማምን ይነካኛል? እሷን የነካት እኮ እሷን ነው። አርነን ደስተ አረ ደጓለ ባውሰደረሱ አረደረሱ ስደውልም አላነሳው። ምንድነው ስደውል አታነሳ የምትለው? አንተ ሚስኮል አይደል ያልከኝ? ማን ነው ሚስኮል ያደረገው? ደወልኩልህ አይደል እንዴ? ኔትወርክ ነው የሚሆነው። ኦ እኔ ጌታ ትሰማኛለህ? እኔ በኔትወርኩ አታሳብ፣ በኔትወርኩ አታሳብ። ካልሆነ ካርድ ሙሉልኝ ደውሉልኝ ይባላል። በኔትወርክ ታሳባለህ እንዴ? አላውቅም እንዴ አንተ ቁጥቋጣ ሽማግሌ። ኦ እኔ እንግዲህ ክፉ ደግ መናገር አልፈልግም። ቤት ኪራይ አስገባልኝ። ምንድነው ማስገባልህ? ጃራ አረፍ። አሁን በዚህ ሰዓት ቤት ኪራይ የምጠይቅበት ሰዓት አይደለም። እኔ ችግር አለብህ እንዴ አንተ ሰውዬ? ለምንድን ነው ይኸውልህ፣ እኔ ይኸውልህ ጃራ ትሰማኛለህ? ጃራ ይኸውልህ፣ እኔ እንኳን ለአንተ የቤት ኪራይ ልከፍል ቀለቤ አልቆ እንደ ኬጅ ተማሪ እንዶም እየቀቀልኩ ምበላ ሰው ነኝ። እንዲያውም በቀደም ራሱ ከትየሽ መነሻር እንዴ ሽሮ ወስጄ የበላሁት። አንተ ምን አይነት ክፉ ነህ በእናትህ እርኩስ! እኔ አትናገረኝ እንደዚህ አንዳን አንነጋገርሽ እና በነፃ ልኖር አምራል። ይኸውልህ ትሰማኛለህ? ለኔ አሁን የመጨረሻ ቁርስ ላለመብላት ብዬ አልወለድም የሚል መጽሐፍ እያነበብኩ ነው። ባልወለድ ነው ደስ የሚለኝ። አሁን ኮሮና ባለበዝም ባልወለድስ? አንተ ተወልደ ምን ጠቀምከን? እያሰቃየ ነው። እኔ ተወልጅ ምን ጠቀምኩ? እየተሰቃየው ነው አይደል? ባልወለድስ እንዴ? አሁን በዛ እንዴ? እና አልከፍልም ነው የምትለው? አልከፍልም አላልኩም እንዴ? ምንድን አልከፍልም? መቼ አልኩ? ሳገኝ እከፍልሃለሁ አይደል ያልኩት? ምን መቼ አልከፍልም አልኩ? ሳገኝ እከፍልሃለሁ እንዴ? ማንኛውም ኢትዮጵያ እንደሆነ ነው የምሆነው። ደግሞ ለሞተ ዛኒ ጋባ ቤት ደግሞ እንዴ አንተ ጣራው እያፈሰሰ ራሱ ነው። በሳፋ እኮ ነው፣ በሳፋ እየኖርኩ ያለው ሰው ነኝ። እሺ ይኸውልህ፣ እንደውም ይኸውልህ ትሰማኛለህ? ጃራ ነው ጃኖር። አንተ ምንድነው ስም ራሱ እንደ እግርህ ግራ የሚያጋባ ነው። ማነህ? እንጃ ብቻ በቃ ማነህ? አከራዬ ይኸውልህ። አሁን እንደውም ከቻልክ መተህ ጣራውን ብትቀይርልኝ ደስ ይለኛል። እያፈሰሰብኝ ነው። አልጋው ላይ ነው የሚያፈሰው። ደግሞ የሚገርም በዛ ላይ ደግሞ ሽንት ቤቱ ሞልቶ እየፈሰሰ ነው። ቆይ ቤቱ ያንተ ነው የኔ ነው? ምን አይነት ነገር ነው የምትናገረው? እኔ ከመጣሁኝ እኔ ጎትቼ ነው እያንደባለልኩኝ ማስወጣ። ይኸውልህ ጃራ አታስፈራራኝ፣ እኔ አታስፈራራኝ። እሺ እኔ አታስፈራራኝ። እኔ ኮሮና ያዘኝ አልያዘኝ ሞትኩ
አልሞትኩ ይያልኩ በመሳከከበት ሰዓት ላይ አንተ የቤት ክራይ ትላለ እንዶ ትንሽ ህልኛ ቢስነ ቴሌቪዥን እንኳን አታይም በኮሮናኩ 1000 ሰው ገባኩ በቀደም 1000 አሁን ማናቸው ድርጠሩ እሳቸው አሁን ታይዞ ሞትፎ እሳቸውስ እሺ አራተው ጡር አለው ክፉ ነገር ናንተ የቤት ክራይ ሳከፍል በምንድን ነው ማሰራለ እንዴ መጀመሪያ የቤት ክራዩን ክፈል ከዛ በኋላ የሚሰራው ነገር ታይቅ እና ቤትን ታዲያ ዝም ብለ በነጻነት ከፈልክ ነጻ ከፈልክ ደግሞ ተናገር በነጻ እንዴ ቆይ አንተ ችግር አለብን እንዴ ሰውዬ እቤቴ ትላለ አንተ እቤቴ ትላለ እንደሰራው ቤት ያቶችን ቤት የልጅ ልጆቻቸውን አጃጅለ ከገደልክ በኋላ የወረስከውን ቤት አከራይተህ ለኔ እቤቴ ትለኛለ እንዴ ትንሽ እንኳን ኧረ ተው ተው ማነህ ጃራ ተው ተው ሽመልስ አከራይክ ነኝ አክብረኝ እሺ እሺ ጋሽ ጃራ እንደው መብርሃ እንደው መክሰፍትን ትላከብ እንደው አራት ኮሮና ያዘ ቻይና ይከራ ያንተን ቤት እርኩስ መንቅሬ ነው ማሰጣ አንተን የማንቅረል ታሰጣ ከዚህ ቤት መጥቼ መንቅሬ ነው ማሰጣ ቤቱ ቆይኔ መሰለኝ አንተን የማንቀረል ታስወጣ እንደውም ይወል መተመንቀረ መታስወጣን ቆነ እንደውም በዛው ስትመጣ የሶስት ወር ፓስታ መኮሮኒ ዘይት ምናምን ጨራሽ አው ዘይት ይዘል አው ዘይትን ፈልጋለሁ አው ዘይት ፈልጋለሁ ነው ዘይት ብቻ ብቻውን ልበላን እንዴ ታዲያ አዋ ፈጣሪያችን ይህን ጊዜ በሰላም እንዲያሳልፍልን ደጅ ሰላም ሄደ መጸለይ አለብን። አንተም እስቲ ወግ ይድረስ። ኧረ እባክሽ አፍሽብኝ ማለት ነው? ምን ለማለት ነው? ወግ ይድረስ ምን አመት? ለጸሎቱ ነው። ለነገሩ ማለትሽም ፈጣሪ ይህን ጊዜ ለትግስት እንዲያሳልፍን ተግቼ መጸለይ አለብኝ። የትኛውን ጊዜ? የበሽታውንም በተለይ ደግሞ በተለይ ያንቺንም ያንቺን ጊዜ። እኔማ ከነገ ጀምሮ እገላገልሃለሁ። አዎ እገላገልሃለሁ። ከነገ ጀምሮ ቤቱን ጸጥረጥ አርገ ታስተዳድራለ። አሬ ነው ቆንጆ ፎይ ፈጣሪ ቤተክርስቲያን ሳሪድ እዚሁ ሰማን። አንቺ ብቻ ስራ ግቢልኝ እንጂ ለሱ አታስብ፣ ለቤቱ አታስብ። ጸጥለጥ አርገ ነው ማስተዳድር። እሺ ለማንኛውም ነው አሁን እንጂ። ወይ ፈጣሪ አንተ ምን ይሳናል እንዴ? ወይ ፋይስ ካስ ቤስታች አደብ እንዴት አደራችሁ? ሰላም ነው። ወዴት ይሄዳችሁ ነው? ቤተክርስቲያን ቤተክርስቲያን አይ ቤተክርስቲያን ደስ ይላል። አንተ ወዴት ይርከ ማለት ነው? ነገራችን አንድ አሽካባጭ ወደ ቤተክርስቲያን ነው። እኔ ምለው ግን በጣም አንተ ማለት ነው እኔ እግዚአብሔር ፈጣሪና መስክን እቺኔ መሰለች ወርቅ ፍልቃቄ መሰለች ልጅ ማለት ነው። እንዴት ማለት አንተ ያው የዘመኑ ሴቶች እኮ የት ነው እንሂድ የሚሉክ? ፔንሲዮን ነው እንሂድ የሚሉ? ግሮሰሪ ነው እንሂድ የሚሉ? ሽሻ ቤት ነው እንሂድ የሚሉ? አይደል እንደዚህ ነው ማለት ነው። አንተ ልጅ ከሰው ብዙ ነገር ተወራለ በል ቆያ አይደል እኔ ከሰማው አይደል አንተ እንደዚህ ቀበሌ ኪነት መስለ ለፍስ ምን አንቺ ግን አታፍሪም እንደ ከሱ ጋር ስትሄጂ? እግዚአብሔር እኔ ግን እንት አለም ነፍስ አባት አለህ ግን አንተ በጃዝ ፎርክ እኮ በቃ አይደል አይደል ዳውን ይሄ ነው ቤተክርስቲያን ሄደ ደግሞ ይሁን ፈጣሪ ገንዘብ ስጠኝ ምናምን ብለ እንዳታስቸግር አታራከኝ ልጅ ታስሮ የተፈጠህ ጥጃ አይመስልም ቡርን ቡር ትላለህ። እስኪ ረጋ በል። ምንድን ነው? ኧረ ተረጋጋ። ከማከላይ የተፈታ እኮ ነው የምትመስለው። በለው ያው ነው። እኔስ ላገባ ነው። ኧረ አግብተሃል? አግብቻለሁ። እንደ ረሶት አውቅ ይሄኛው ይሆና ይሄ ባለፈው የሰማ ነው። ባላሞስ እንዴት ተያይዞ እሱ አይሻል አባቴ? ያለ ሙዚቃ እንዴ ደነስከ? ሙዚቃ ቢከፈት እንዴ ልትሆን ነው? ዛሬ አንድ ክለብ አይቀረንም ብዬ ቀወጣል። ጉራጌኛ ብትል
ትግርኛ ብትል የማይቀራሱ ሚሎ ዘፈን ምናምን ምንም አይቀራል። ክለብ እኮ በኮሮና ምክንያት ከተዘጋ ቆይቷል እኮ አልሰማም እንዴ? አረ አልሰማም። ምን ጊዜ ኖሮ ይሰማለሁ። ለነገሩ ምን ጊዜ ያለ፣ በዚህ በኩል ልጆች አሉ፣ በዚህ በኩል ሚስት አለች፣ የቤት ስራው አለብህ። ብሶቴን እንኳን አንተ አሳብኝቶ ደግሞ ምን ሆንካው? ዛሬ ራሱ ልጆቼ እንዴት ሸውጃቸው እንደመጣው ብታይ ታዝነልኝ ነበር። በቃ ይዙ። ለማንኛውም ደግሞ ምንድነው ያ ስልክ? ያ ምን አባቱ ሆኖ ነው ማርኮን የሚባለው ስልክ የማያነሳው? አስታወስከኝ። እኔም ቅድም ስደውለት እኮ እንትን አይልም። በቃ ሽዊ ወይኔ ጉዴ ማርክ! ማይ ጋድ በጣም ይገርም። በጣም ሩብሻል። እኔማ ከሀገር የወጣሽ ምናምን መስሎኝ ነበር። እንዴ በሄድማ ነግርክ ነበረ። ሜርሲ ትባላለች ባለቤቴ፣ ነው ስታወቂያት። ይቅርታ በጣም ሳይ እኮ ስለደነገጥኩኝ ሰው አብሮት ያላል መሰለኝ። ኧረ አለች። ሰላም ህይወት እባላለሁ፣ የማርኮን የበፊት ፍቅረኛ ነኝ። ሜርሲ። ኤክሴ ናት። ሰላም ነው? ምን እዛ ሳኒታይዘር ጌታ ከየት እንደመጣችሁ ምን ይታወቃል? ከሚስቶቻችሁ አምልጣችሁ ይሁን ከኳራንቲኑ ስራት ኑሮ ና ዝም ብለህ አርግ አይደለም። ከየት እንደመጣችሁ ምንም እዚህ እንኳ የተሻለ ሌላ ቦታ እኮ በውሃና በላርጎ እንዳዚ አረባ ቢንቢ ያረከነ ወረብር ዘይድ በእናት የሚታወቅ ነገር የለም። እናንተ እኔ አረፌ በተቀበልኩት እንዳትወክሉ። ሙቀት መለኪያስ የለህ? እሱ እኔ ቀረ። አረ ሙድ እንዲያዛችሁ የቀረሱ ብቻ እኮ ነው። ማርቁራ ይመስላሉ እኮ ከጨማርገ ይዘው። አረ አይደለም፣ እዛ ሰፈር ያለችው አዋላጅ ለምን የምታዋል ነው ትየሽብሬ የልምድ የቤቱን ስራ እናንተ ያዛችሁት፣ የጓዳውን ያዛችሁት፣ የኩሽናውን ያዛችሁት፣ የማድ ቤቱ። እኔ እንዲህ በምን ሰው አስቀጥሬ ገንዘብ ላገኝ? ያሽት ቁጭ አልኩ። ቋራው ልቆ አጠርጥረን ይናልማ ተዋን ተራጋ። ወሬ ማሞቅማ ትችልበታል። ወረኛ እነ ማርኬት ሄደው ነው ዝግ ነው በራቸው። አንተ ነህ ቤተ ክርስቲያን ሄደው እኮ ቤተ ክርስቲያን ቸርች ሄደው ነው ቸርች። ኦኬ ቤተ ክርስቲያን ኧረ እባክህ ደነዘዝክ። ስልክ እየጠረኩ አንበጣ አከራዬ ነው የሚሆነው። አሁን እንደዚህ ተሽከርክሪ ብዞር ብዞር በሌላ ስልክ ይመጣብኛል። ታዲያ በወቅቱ አከፍልም። አንሰው አንሰው። ሄሎ ሄሎ፣ ሽመልስ አልማዝ ነኝ፣ ደህና ነህ? አልማዝ አልማዝ አልማዝ፣ አላወኩሽም። ስልኬን ሰው ሰጥቶኝ ነው ሲራ እንድታስቀጥል ሊጠይቅ ነው የደወልኩት። አልማዝ፣ አረ ቀላጅ ነሽ በጣም አልማዝ። የኔ ራሴ አሁን ስራ ብታስቀጥልኝ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። ለእኔም ብትፈልግልኝ? ምን ማለት ነው? አዎ ለእኔም ብትፈልግልኝ፣ እኔ የፈለግሽውን ስራ እሰራለሁ። ምንም ማዋለድ ምንም በቃ ምንም ነገር ያለውን ስራ እሰራለሁ። በዚህ ሰዓት ስራ በዚህ ሰዓት ስራ። አንተ ደላላ ሽመልስ አይደለም? አዎ እኔማ ድሮ ነበርኩ። ምን አልክ? ድሮ ነበርኩ። አሁን በቃ ስራ ፈቱ ሽመልስ ነኝ አሁን። እሺ በቃ ካርዴን አጨርስ። ዚጋ ቶሎ ዚጋ ካርዴን ቻው ቻው። ዚጋ ካርዴን ጨረስኩ ምናምን ዘጋችሁ። እውነቷን ነው እንዴ? ስራ ፈልግልኝ። ስማ ምን አለበት አሁን ስራ ፈልግህ ብታስገባት ለራብሽ ይሆናል። አንተም እኮ አሪፍ እኮ ነው አይደል? ልክ ነው እንዴ? ስራ እናንተ እንዳለ ያዛችሁት አይደል? የጓዳውን የቤቱን የኩሽናው እንዳለ ያዛችሁት አይደል እንዴ? እኛ ሰው ስራ አስቀጥረን እንኳን እንዴት ገንዘብ እናገኝ? ቆቆቆቆ ዳጊ ምን እንዳለ ገብቷል? ምን አልኩ? የቤት ሰራተኞች ናችሁ እያልክ እኮ አላልኩ? ብለ አልክ ሽሜ አላልኩም። ወጣኝ አላልኩም። ሸሜ አላልኩም። ሸሜ አላልኩም። ምንድን ነው ያልኩት? ምንድን ነው ያልኩት? የቤት ሰራተኛ ሳትሆኑ የቤት እመቤት ሆናችኋል ነው። ጭራሽ አሞቀው። እኛ እንደሰማን ባሎች እንዳይሰሙ። እሺ እኛው ጋር ይቀር እዚህ አሁን። ለማንኛውም ምን ያው እናንተ ወደ መጣንበት እንሂድ። በቃ ካርታችን እንጫወት። በቃ እሱ ይሻላል።
ካርታችን እንጫወታለን። አስማሙ አው ነገሩ ግዜው ነው። ምን እናረጋለን? የት ማንሄድ ማርክ ካርታችን እንጫወታ። እንዶ ማርክ ከመምጣቱ በፊት እንጫወታለን። በቃ እኔ ለማንኛውም በቃ እኔ ቦታውን ላዘጋጀው። በቃ ወንበራ መጣለሁ። እዚህ ጋር ዱቅ እንላለን ካርታችን ማንኛውም በቃ በቃ ምናገዝ ወንበር ምናምን ወንበር በቃ ና ና ና ና መልካም ሰው ያው ማግባቱንም ሳይነግረን እኮ እንደዚህ መንገድ ላይ ማስተዋወቅ ጀምሯል ልጁ እናቴ ያው ዋናው መተዋወቃችሁ ነው ብዬ እኮ ነው እንዳገባክ የሚያሳይ ፎቶ እንኳን ኤፍቢ ላይ ምናምን ፖስት ተከወቁልኝ አትል ያው በቅርቡ ሰርግ ስለምናደርግ እኮ የዛኔ በደንብ ታቋታላችሁ ብዬ ነው እንዴ ስንት ነን ያው አንቺ አለሽ ጓደኞቼ ቤተሰቦቼ ሁላችሁንም አንድ ላይ ሰብሰብ አድርጌ ሰርግ የማረጋ ሐሳብ ስለላይ ነው በነገራችን ላይ ምን የሰፈር ምን ግርታለሽ አክስት አለችኝ እና እሷ አለ ያስመጥቼ ነው አንተ ይሰፈርልክ እንዴ አዎ ይሰፈርኩ ነኝ በዛኛው ቂያስ ወይ ጉድ በጣም ነው የሚገርመው ያው አጋጣሚ ያገናኘን ለማንኛውም ስልክ ቁጥር ስጠኝና እንደዋወል ስልኬን አላስኩትም እንዴ ቁጥሩና አረ ስልኬን ነው እንጂ በእንኳን አስጋ መስገብልኝ እሺ አግብቻለሁ አግቢ ሳትለኝም ማግባት እኮ በጣም ይገርማል ማንን ቆሞ ለማስቀረት ነው ያው ምን ይደረግ ብለሽ ነው ለነገሩ ተለውጣል ቤተክርስቲያንም ይጀምራል አው ከዚህ በላይ እኮ ምን አረጭን ከዚህ በላይ ቀን እናበቅል እርሜሲ የፋማ ይገድ ነው አይደል እንዴ አሁንስ በጣም ጥሩ ሚስት ነሽ ማለት ነው ያለችክ አው ሚስት ከፈጣሪ ነው ይባል ያለ ፈጣሪ ነው እሷን የሰጠኝ እውነት ወይ በጣም ይገርማል አቆንቋቹ አይደለ በቃ እንደዋወላለን እሺ ደውልልኝ እንዳትረሳ እንገናኛለን እህቴ ዜማ አምላከ እነዚህ ልጆች እንደበላ አርዳኝ እኔ በከዛ ይደርሶብኛል ችግር ላይ ነው ደቀኳቸው እንደበላኝ ይርዳኝ ፈጣሪ ይርዳኝ እኔ የብልጽግና አምላክ እርዳኝ እንደው እውነት አለ ፈጣሪ አለ እርዳኝ እኔ እነዚህ ልጆች ትንሽ ላጫርሳቸው ቅንጅት አልክ ወይ ደሞ አንተ ደሞ የማይጠራጠራል እንደ ማን ቅንጅት ከፈረሰ ስንግዚ ያራ አልፈረሰ ቆያር እንዴ ከፈረሰ ማን አፈረሰ ከነጅት ይሄ ማን ነው እንትና በበርስሙ ጥራው አሎ አያ ማን ነው አሽ ወዴ አረ ምን ነው አታ ምን አቦ አታ አረ ምን አቦ ጤና ጠበቃ የለም እንዴ ጤና ሚኒስቴር የለም እንዴ አንተ ማስክ አርጉ ይያለን ማስክ ጌታዬ ማስክ ይሄ እንዴ አንተ ቄስ ነው እንክብኝ ዘንድሮ አይ ማረም ይለኝ ይጥፋ ና ማስክ እሺ አንተ በነፃ ነው ያገኘው መስል ረባክ ቢምቢ መገረል እኮ ነው ያስመሰለ የጃራ ነው እንጨርሰው ችግር የለውም እሺ እንመድባ እንዴ ቦይሻ ቦይ ምን አባስ ካላን ዋይለ ለመርከበት ወሃን እዛ ለመርከበት በዋይላን ያንተ የስብስቴ ግዜ ነው አሪነብ አረለ አቤ ዛሪ አቤ በደፈኗ አረ ይዞኝ በደፈኗ ተውለው ያቀረዋል በደፈኗ ድፈር ወንድ ልጅ ቆረጥ አይዞ ዛሪ አይዞ አረ በማይሆን አይዞ ናሽ አንተ አበዛው በእናት ሄደ ያንተ ተነቃቂ እኮ ሄደ ዲዴ ጉሮሮ ላይ ቆማል ቆንተ ኑሮውን የምትኖረው በእኛ ገንዘብ ነው እንዴ የምትቋቋም ታዲያ እናንተን ያልተማመንኩ ማናለ ማን ተማመናሉ እናንተን ተማመኝ እኔ ጌታ ምንድን ነው ጨረ
አልጨረስኩ እንዴ ባንደኛ ዙር አ ባንደኛ ዙር አ አጨረስኩ እማ ተወክቷል አጨረስኩ ወክቷል ካርቶ ተወጋ ምንም ወጋት አይደለም ማየት ማመን ነው ከፈለክ ይሄ ቼክ አርከ ቦክሰር እኮ እኮ ባንደኛው ዙር ቦክሰር እኮ እንደዚህ ነኝ እኔ እንደዚህ ማሆን ማሆን እንደዚህ አሳይ ምንድነው አሳይኝ በደም አንተ ደሞ የሆነ አዲስ ልምድ አመጣ መጠራጠር ጀመርክ ገባች ማለት ነው ገባች መሐመድ ነው መድቡ መድቡ ቀድሞ ለመደበሰው 5% አንተ ደማ ትጨቃጨቅ በእናት መድብ ይሚና አንተ መድብ በቤት ገንዘብ ነው የምትጫወተው በመድብ እና አንተም በል ያው አንተ እዛ ለሚያለቅሱ ልጆች እኮ ያግዬ ወይ ድሮውን አትሰበሰብ እኔ ገምታለሁ መጣ በቃ መጣ ግን እስኪ አንዴ መጣ አንተ መጀመር ደሞ ይወል ነግራለሁ ውሽቅ ውሽቅ አታድርግ በደንብ ቆውስ በደንብ ይሄው ከፈለክ አንተ መጣ ቀስ ቺ ስልክ ቁጥሩ እንደሆነ ሷ መስገባለች አንተ መመዝገብ አይጠበቅብህ አራት ያረ ሜርሲ አራት እንደዚህ አትኝ ያለፈ ታሪክ ነው አልኩሽ አይደል እንዴ ያለፈ መሆኑን ምን አቆ እዚህ በኋላ በጣም ነገሮችን እያካበርሻቸው እንዴ ወይኔ እኮ በቃ ምስጥርገሽ እኮ ልገይ ወይ እዛው ማቆያ ኮሮና አለብኝ ብዬ ልግባ እንጂ ካንቺ ጋር እዚህ ምንም አልቻልኩ እኔ ይሻለኝ ነበር እንደዚህ ለማንኛውም መጣው ሱቅ እጂ ቡና ቀራርና ጠብቀኝ ቡና ቀራር ጠብቀኝ ሰውዬው ዛሬ ጨርሰናል ምንድነው ምን ጨርሳለሁ እኔ ዲገና እኔ አሁን የሩዝ መግዣ ይቀርኛል አሁን አንተ መተዳደሪያ ያረከው አዋ እንዴ ዳጊ ማኛ እናንተ ባትኖሩኝ ማናል እናንተ ተማምኛ አይደል እንዴ ቤክሬው ሩዝ እናምሱ ቀለቤን ላምችለው እንዴ ዳጊ ጋንዲል ብለ መጥቶ ያስበላኝ እኔንም ይሄ ማይረባ እስኪ ቦልፈል ማንድ ማንጎበስ ምን አገባኝ እኔ አንተ አትለም አርነ አከረ አትጮ እኔ አከራዬ ከሆነ እኮ ልደበቀ እኮ ነው ማን አባ ወቅቱ አከፈ ተበርቶ ቀስ ይያከ ማን ነው ማርክ አባታችን ሂጂ ሂጂ ማርክ ነው ሂጂ ሂጂ እኔ ምን አገባኝ ሰላም ኪራይ ምን አምነ እስኪ በእናታችሁ እንዲያባታችን አረ ከበረከቱ አረ አባታችን አባታችን ከዘበሊ ፎገልከ ማለት ነው በቃ አይደለም እንዴ አብረን አላደርን አብረን አልዋልን ቢያንስ ሰላም በለኝ አዎ ሰላም አልኳ ምንድነው ጀራሽ ቤተክርስቲያን ስትሄድ አረ ተው ከሷ ተጣጣ መስለኝ አንተ ምን ሆነል ሰላም አትለንም እንዴ ያው አጠቀለ ሰላም አልኳ ምን አልታም ምን አይነት ሰው ነው እናታችሁ አረ አባቴ እሷ ከሷ ሲጣላ እንደዚህ ነው እሱ እሱ ስማስ እሷ ሲጣላ እንደዚህ ነው እሱ ካርታ ሰረቃችሁ ማለት ቅድም ሲመጣ እኮ ደነኛ ነበር አይደል እንዴ? አረ አንተ ራስህ እንዳጸፋ የሆነ ነገር ተከተልክ እንዴ? እኔ ይሄን ብቆ ማርከ ብቻ ኪሴ ባዶ ቆሞ ልጅስቱ ባጥ ነው። አረ ፍና ተይ ወረዲ ማር አረ በያሴ በክራው ይቻ ምን አይነት ሰው ነው በእናትህ? አንተ እኔ ትንሽ የበክራይን እንኳን ሳልችል እኔ እናንተን ተማምኛ አይደል እየጀመርኩት ይሄን ወረኛ ምን ዝም ብሎ ይገባል እንዴ ታይዞ ያ ምን ያርግሱ ያው ማርክ አትየው ነው ከሚስቱ ተጣልቷል መሰለኝ ከሚስቱ ሲጣል አቤታ ምን ይኮኑ የሚለው ኧረ በእናትህ እንዴ እኔ ያው ነው ቢክራይ ራሱ አልሙላልኝ እኮ ያያ ነው ማሸከልክ ምንድነው ሸከለው ቢክራይ ማንተ ደግሞ አጎታል አርና ያገባም እንዴ ቢክራይ ቢክራይ እና ምንድነው ምንድነው አጎት አጎት አንተ አጎታ ትላለህ እንዴ እንዴ አጎቴ እኮ እንዳለ እኮ ማከለይ ኮድ ሜለ ዶክተር አቢ ተዘጋኩ ቆይኔ ምለ ህይወት እዚህ ሰፈር ምን ልታረግ ነው የመጣችሁ? አንይ በመናቃሉ ቀን ይሄ ጦለብሽ ወናት
አይ የሆነ ነገርም አለ ከአመታት በኋላ ዘፈር ዝም ብላት መጣ አረባክ ስልኳ እንኳን የለኝም ይያልኩ አረ አንተ ደሙ ለተኛ ሜርሲያት ነው እሺ እኔ አመንኩ አታረጋጋ ምንም ማለት አይደለም አሁን ምን ለማድረግ ነው ያሰብከው እስቲ ቡና አቀራር በጣብቀኝ ብላለች እ ቡና አቀራር ለራሴ ተናድጄ ነው የምጠጣው እዚያቱ ከዚህ በኋላ ምን ይዤ ልምጣው በቃ ተረጋጋ ችግር የለውም አንተ ማለት እንደ ቆይ ምን ሆነ ነው ቆይ እንዴ ምን ሆነ ነው በቃ እሺ እኔ ምግቡ ምናምን ሰራለሁ አንተ ቡና ቀውን አቀራር ማከለ የተዘጋ ጎበዝጋራፊ ነበር በጣም ስራው ነው የሚወደው አባቴ አጎቴ አጎት አጎበዝ ኦቨርታይም ላይ የሚገርፍ ሰው ነበር ሊገርፉ አዎ በጣም ስንትን አለው እኮ ራሱ ሜዳ ላይ ሸልመውታል አንዱና አኮላሽቶ አረባ ክበኝ ሙት ይሄው አሁን የሚገርም እዛ ማኮላሽት ለምዶ እኮ አሁን ግቢ ውስጥ እኮ እንዳለ ሃይላንድ ያንጠለጠለ ዘማን ተልጠለ ለምዶ ለዚህ ነው የሱ ግፍ ነው አንተ ለዚህ የሚያንከራተተ እድሜ ያታ የሱ ግፍ እኮ ነው ማርክ ላይ ጣለኝ ይሄ አዛባ ላይ ጣለኝ ለቀነት ይሄ ልጅ ደግሞ እንደነ ብሶቱ እንደስማ ሁሌ ብሶቱ ነው ተውን ግበናታችሁ ሰው ይበቃኛል እናንተ ደግሞ አትጨመሩብኝ አይዞ አንተ ረቶው እንጂ አይዞ ተባልካር እንጂ አይዞ ተባልካ አንተ ቡናው አይ ቡናው ደና ከሆነ ነው መጣጣሉ እናንተንም ጋብዛችኋለሁ ችግር የለም አረባክቶ ለራሱ ልብሶታል ያረቶው እንደዚህ ሙዳት ይዝበት ምንም ያናደው ነገር አለ ቡና ማፍራት ነው እንደሚያናደው አንተ ደግሞ ምንድነው የምትጨመረብኝ ሰው ይበቃኝም እንዴ አቃጣሪ ይበለ ይበለ አቃጣሪ አንብለ ምን አደረግኛል ይሄ አቃጣሪ እኮ ሰው መሰለ ምን አደረገ እንዴ አንተ የቤት ክራይ ወሩ ሳይደርስ ለጃራ ጋስ ጃራ ሸማቾች ያቃጠልከው ነው ያው ሩዝ መጣ አራት ይየው ወራኛ ብቻ ይሄው ምግቡ አንሳይ ይየው ጓደኛዬ ማርክ እንዴነሽ ቡና ደርሷል እንኳን እንገራገል አንተ ምን አባ ነው የምትለው ትየው ብርጓል አንተ በዚህ ከከተለኮ እግዚአብሔር ኮሮና ራስ ቢጠፋኝ እኮ ሰራተኛ አስቀጥሬ የገንዘብ ማግኘት አልችልም እንዴ አንተ ኮሮና ይጥፋ እንጂ እነዚህ ምን እንዴት አታገኛው እንዴ ምን ያምስኪ ምን ያላርብታከ ምን አረጋው ምን ምግብ ነው ቡና ነው ያፈሩት ምን ቀረ ይሄ እዚህ ለከሰከሰልኛል ጀበና ለጀበና አራቱ ጀበና ቡና ጠጡ ቢከፍት ይሻላል ተየብርጓልን ያቸው እዚህ ጓዳ ገብተው አንከባበር ነገር አለቀበ በዚህ አይነት ጠጅና ጠላራ ጠጅና ጠላ መጥቆ ነው ቀራቸው ወይ አይደለም ያዋጣሻል አይዋጣኝ ያው ለጨዋታው ነው ነው ይልቅ ወሪያቹን ተውና ይሄን ምግብ በልተን ቡና ጠጥተን ሰበብ ፈልገን ነው ታሻል አይ ይልቅ ነው ባላ ከዚህ ቤት ማትነሽ ሜርሲ ዛሬ ተናደደች እሷ ስትናደድ ከባድ ነው ታቃላ የሱን ልህኛ ላይ እንዳትጣብ ምን አከባኝ ነኝ ይመለከተኛል እንዴት አይመለከተው ወዲያ ጓደኛችን አይደል እንዴ ምን መላማለህ ይኸውልህ አንድ ነገር ልንገር እኔ ይኸውልህ ሰራተኛ አስቀጣሪ እንጂ እንደናንተ ርምጥምጥ ሰራተኛ አይደለሁም እነካ የምሬን ነው አይ በጣም ያበዛው ነው እሺ የምር ጋር አረ ወሰደኝ
ይመጡላት። አረ ደስቱ እንዳር ብርጓል የብርጓል። አቤት አንተ የባል ተወዛዋዥ እኮ ነው የሚመስለው። አይዞ አንተ ጋሽነት እይ ጋሽማሙሽ አይዞ ለምን አንከፍትለትም? ቡና ጠጡን ትደንበል ንጻሌ ቡና አፍሉ። ለምን እዚህ አርከበሱ ቃል አረ እዛ ጋር እዚህ ጋር አንከፍትለትም እንዴ? አይዞ አንተ ወዳይ ባስ እናንተ ጎረኞች ዳጊግን ሰራ ያዥ እንዴ? ወጥ ምን የመሰለ ወጥ ትበላለህ? አይ በላ ሙያ ንቅመሽ ልበላልኩ። ግን ሳኒታይዘር አርገህበታል? ሳፋም ነው። አረ ቆይ ሳኒታይዘር አንተ ቆይ ምርጥ አረጋው ሳኒታይዘር ስትል እሺ ያሹ እሺ እኔ ላብሩስ እንዴ? እኔ ደስ ነው የሚለኝ። እንትን ዳቦ ይለም እንዴ ብርጓል? አላ ግዴ ለኔ ላብሩስ እጅ እንትን በለው ላብሩስ ግዴ እሺ ቁጫር ነው በቃ። አይደለም እንደምታጨማልቁ ሰው ሳያ እንደ ስራሻ አይደለም በቃ። አዎ አዎ በቃ ጫርጎ አንተ በላም እንደንተ እኔ ጎርሳለ ያረሽም ይብላ። አረ እኔ ማግረስ ነው እንደውም አቁሽ ሰማ ሁለት ወጥ እኮ ያረኩት ለሁለታችሁም ነው። ሁሉንም እኮ ጎረስኩ። እስቲ አፉን እኮ በዚህ አረቢ ቢንጅ ይበለው አጣፍጥ ተቀፉ እኮ ጣ እንደው ማለት እንደዚህ ማይረፋ ወራዳ ስራ የሚሰር መሰለሽ ነው? እንደዚህ አይልከሰ ከሱ እንደዚህ አይነት ሰው አይደለም። አጋጣሚ ነው እንጂ እንደዚህ አይነት ነገርማ። እሺ ሚያ ታረሳሳኝ። እሺ ሙያቸው እንዴት አየሽ? ጥሩ ነው አሪፍ ነው አይደለ? ጥሩ አልኩኩ ተመችቶሻል እንዴ? አሳማም እንዴ እኔን አጠይቀኝም ይበላውት እኔ ይበላውት እኔ ያ ተጠቃሚ ከስተመራቸው ከስተመራቸው አንተ እግዚአብሔር አታት ቢመጣው ላይ ደፈዋል እነዚህ እግዚአብሔር ከመማር ላይ አልከኝ ድንብላ ላይ አንሰዋል ያ ጥቁር አዝሙድ። አሃ ቆይ እኔ ምሩ በርበሬ የምታስፈጭ መሰለኝ። ይሄ እኮ ምስር ነው ወጥ እኮ ቀደም እዛ እዚህ ላይ ጆሮ ላይ አንዴ ሲካተፈኩ ማን ሞተ ምናምን እንደዚህም ባው ትየብርጓል ይየኒ እኔ ላልቀሳል ወኔ ዘመድ የቅርብ ሰው ሞተ መስለኝ ነበር። ወጥ ሲያቀሩ አይ ሴት ድል አፈታ ደኖ ምናምን አሪፍማ ከሆነ የሆነ ቦታ ስራ ፈልግ። ችግር የለውም እኔ ፋፈ አንቺ ከተስማማሽ ፋይቭ ስታር ሆቴል ነው ማስከፈራችሁ። ይገባል ይገባል። እኔ ትየብርጓልንም ትየሽምነሽ ነው ለዚህ ትየሽምነሽ ቡናውን የቀረሽ ትጫውት መጣው ትየሽምነሽ ትየሽምነሽ ገንበል ህንጻ ለምን ቡና አፍሏ ገንዘላችሁ ነው ደግሞ ኮሌጅ ረጭ ይላል። አይዞት ነኝ ጥፋታቸው ለማረም ነው ሰባያየን ሙት የብርጓል ሰንዲ ስቃሉ እኔ ልግዛ እኔ ልጣን እንደዚህ ሻይጃውና ለፍላ ፈላ እኮ እንደጀር እናንተ ወይ እናንተ በተለይ አንተ ገንዘቤን እኮ ሙልጭ ነው ያረከው ወሬኛ ደግሞ እዚህ ባስ እንጂ አንተ ስንት ነገር ባረኩበት ስቅብኛ ከፍት ከፍት አንተ ቴንክ ዩ ግን እኔ እነዚህ ሁለቱ ዛሬኩ እንደዚህ መሰው አፈር መሰው ነው ይቀበሉ እንዴ? እኛ ሁለቱ እኛ ምን አደረግን ከጉዳው ጣል እንጂ አስቀናት ምን ብለ ፎገረን እንዴ?
ለራስ ነው እኛ ማለት በጣም ትገርማላችሁ። አንተ ቶ እንገናኝ እኔ ማንገናኝ። አረ አንተ ቶ ወደዛው ወደዛው። አንተ ግን የምትጮው ነገር ማለት ነው። ምን ምን ትላምጮው አንተ? እና በሬ ጉምሩክ እንኳን ዕቃ የተያዘባቸው ሰዎች ባላብቶች እንዳንተ አልጮው ነገሩ እድሜ ለሚልሲ እሷ ሰዓት መጣ በፊት እኔ አስቤዛን ሸመትኩ። ግን አንተ ግን ብሩን በልታው ግን አሁን እቤት ሚስቱን ግን በምን እንትን ይላፍ ያስተዳድራት? እስኪ ቆይ ነገ ትመጣለህ አይደል? ምን አባላረግ ነው መጣ? ምን አባላረግ ነው ለክሬስ? ቆይ አባተን ሰብ ለምበረ ተስቀየረ እንዴ? አረ ተሽሚ አሁን እንዴ ይልቅ እንዴ አብር እንዴ? አዎ ከልብስ ልቀየርና እሺ ቶሎ ለአንተ ቶሎ ኑታስ ቅዳላት እስቲ ቡና ሙያውን ይለት ቅዳላት የባልሽን ቡና ባለሙያ ነው አውቃለሁ። ወይ ባልሽ ስማ ጋይ ዘሪውን አወቅሻቸው? ዘበኛው ዘገራጅ የሚሰሩ ሊገሉት ቡና ሲያበራ ይልቅ አባት ዝናባው ከች ያለች ስለሆነ አው እንት እንበላል ታጣጣ አይ በቃ ሸምጭ አንታ ይዱ እንት ዝናቡም እየመጣ ነው። በዛ ላይ ደግሞ ወሽቷል። በቃ ሸምጭ ለቀቅ ተጥቁ ነገር አንተ ደግሞ ቆይ ሸንግቻችሁ ልምጣ እንጂ ሰፈሩ ነው አቆጨን ለማ ነው። በዛ ላይ ነው የምትሄድበት ሌላ ቦታ አለ? ያስ ነው ሜዶ አራባ ክሻንቸረ ቋውን እንኳን ተፋጭ እንዴ በቃ እውነትሽን ነው ሜርሲዬ። አንተ እውነቷን ዝም ብላት አይደለም እናንተ ያልጨረሳችሁት ጉዳይ አለ እንትን ብላችሁ ጨረሱ። እንደዛ ችግር የለም። በቃ ምን ያደርግ መሰለህ፣ አሁን አንተ በቃ ቡናውን እንትን አነሳሳ። ቅድም እትዬ ብርጓል ያቀረቡት ሳህን አለ፣ እሱን አጣጥብ። ያጣጥብ አለ ግን አጥብ እኮ እኔ ግን ዝም ብዬ አሁን ቤት ውስጥ ስራ መልመድ ጀምሮ ወደ ቢሮ ገቡ ሲ አረብን ይገባሉ ብለህ ታስባለህ? አትብ ገጽ ወኮለንታይ በትምህርተ መስቀል እነዚህ ነው የሚገቡት እንዴ? አረ እነዚህ አሁን ደስ እኔ ግን ዝም ብዬ ስጠረጠር አንተ ጋር ደውለው ሽመልስ አቤት በርጓለኝ በርጓለኝ አወካኝ ሞሮ ሀጋ ያለው ትሉኛል ማለት ነው። አንከባብ እየጠራ ነው አክል አናግረው እሺ። ከዛ ትየብርጓልኝ አቤት ከዛ ተየብርጓለኝ ለዛ ሆኖ ያለውት እንደ ቤት ስራ ፈልጌ ነበረ ይሉኛል። ባለፈው አስገባሁትስ ምን ሆኖ ነው? አይ አቦ ምናታቸው እስኪ ታያውራታ ምን ሆነ ነው ንዲ? ከዛ አይ ዛማ እንትን አይደለም ባለፈው ወጣት ልጅ አላቸው አስገዱ ለፍሬ ሲላመለጥኩት ካላላችሁ አትይዱ እንደዛ ነው የሚሉት። ከዛ ቃና ትየሽምነሽ ደግሞ ይዘ ለምን ንዲ እዛ ቀ እኔ እኮ ለኔ ለቀልድና እንትናት ላይ ሰዓት እኮ እየመሽ እኔ አብራራ ዘናቡሪ አብራራ አብዶ ወለኝ እየተወንኩ እኮ ነው። ከዛ ፈያሽምናሽ ይደውሉና አሸኔ ዲሽ አለ ወይ አቤት ባለፈው እኮ ፍሪጅ ተበላሽቶ ስቶ በመመለስ አረብነት እንዴ በቃች እጨ ይመርቃ ምን ደም እንደረቀ እሺ ይመርቃ አመት አመት ያደርስልኝ እድሜ ጤና ይስጥልኝ። አንተ እሱ እንትን ብለህ እሱ ሰርቶ እሷል አንተማ ምን ያላረከኝ ነገር አለ? ችዩ ነው እንጂ ሆና ተፋለቲ። እኔ ግን አንድ ምንም ነገር አላስተውስም። ምን ችግር አለ ታዲያ? አስተውሳለሁ። ለምሳሌ ዛሬ 2 አመት ጓደኞች ይደልኝ ሲያከብሩልኝ አንተ ግን አልነበርክም። ዛሬ 2 አመት? የዛሬ 2 አመት እንዴት ነበር? አስተውሃል ማለት ነው? አዎ አስተውስኩ። አምጪቼ ነው ጀመጣው ተቆ ነበርኩኝ አይደል? እዛ ጋር ዘግይቶ ሊያልቀስልኝ የመጣው በዛ ላይ ስጦታ እንኳን አልሰጠኝም። አሁን እንዴ ከመሰለ ልጅ በላይ ስጦታ ምን ትፈልጋለሽ? እኔ ቆንጆ እ መጽጸት ሲገባት ስቀላል። እኔ ቆንጆ እንዴ ለመነጫ ነሽ ፈልገሽ ነው እንጂ በወቅቱ እኮ ይቅርታ ጠይቀሻለሁ አይደል? አንጀቴን አቅሶ ላይ ይቅርታ። ኧረ አንዳንዱን ነገር እንኳን ለፊ በእናትሽ ውሽ ከነጋ ጀምሮ ጭቅጭቅ። ዳጊ ደወል መጣ። ወይ ዳጊ ማርኮ እንዴት ነሽ?
አለ ወልሽ አባቴ እንዴት ነሽ? ሰላም ነው? አራ ሽንኩርቱን አራባ ከሽከስ ዲ ላንደ ፈርፈሬው ላሽንኩርት አራትን ቀጥቀሽ ዶሮ ወጥ ለታበላይ ሆናል። ምን ዶሮ ትላለው? ዘይቱን እኮ ከልብሳ ከልብሳ ጨረሰችው እኮ። እሷ አትገዛለ ነገሩ የኔ ብር ነው የሚያልከው። አራባ ከባ ካንተ ደንበኛ ማሚቲ ወጥቶ ይለ እንዴት ጭቅጭቅ እንዴት ለነገሩ አመላ ያስቀይራሉ። ማለት አልገባኝም። ዘንድሮ ማተዋገኙ በግላጭ በቃ ፍለፊት 24 ሰዓት ተገናኘን። ቶኝ እስቲ በእናት ወዳጅ የዘንድሮ ሚስቶችማ እድሜ ለኮሮና ይሄው በግላጭ አገኙ ተበቀሉን። እስኪ በቃቸው ድረስ ይሄው ቆሻሻ ደፋ ብላይ አረባከ ወልውዬ ጠርጌ ይርኩኝ ነው። ይሄው የኔ ዋስብቱን በእናት ከተዋወቅን ቀን ጀምሮ ያረቋቸው እንዳለ ፈውሎች ከሰዓቱ ከደቂቃው ከነ ማይክሮ ሰከንዱ ጭምር እኮ ሳይቀር እኮ ነው ያነሳች የምትጨቃጨቅ። አንተ በስማ እኔ ማማ የገይዳሉ በቃ ሁኔታውን አይቼ ካልሆነ አረ ካንተ አንጻር እኔ በጣም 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 ምርጥ ነው። ካንተ አንጻር ጭቅጭቋን እንጂ ጭቅጭቋን ብትወልኝ ለኔ በጣም በጣም ምርጥ ነበር። እንዴ አይዞኝ አይዞኝ። ስማ ማራቶን እንዴት ነው ትሮጣለህ አይደል? ምን እባክህ ምን አማራጭ አለ? ሚዛና እና አንቀምቀማ እስቲ በሱ እንኳን ትንሽ ብሶታችን እንርሳበት። በቃ መጣ በቃ ለማንኛውም ስደርስ ደውልልኝ። የሆነ ነገር መላፈጥሬ ከችላለሁ። አ ቻው በቃ ቻው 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 ማርኮይ ቻው። አይዳጊ አይዳጊ ጨዋታው እኮ አይጠገብም። እናት እንዴት እንዳሳቀኝ እኮ። ምንድን ነው የሚል? ስፖርት መስራት ነው የሚል። ስፖርቱን ግሮሰሪ ነው የምትሰራው? አራጫ ከሄደን ነው እንጂ እኔም አብረጁ እሰራለሁ። ሴትዮ የአስቸኳይ ጊዜ አዋጁስ? አዋጁ እኮ አራት ሰው እና ከዛ በላይ ነው የሚለው። ሶስት ሰው ደግሞ ችግር የለውም። ሴትዮ በእናትሽ እኔ እና አንቺ ባይሆን ሌላ ቀን ሁለታችን ብቻ የሚገርም ስፖርት እንሰራለን። እኔ ደግሞ ዛሬ መስራት ነው የምፈልገው። ለምን መለሽ እናሰምኝም? አንቺ ኧረ አንዳንዴ እንኳን ኧረ ትንደማመጥ ነው። አብረን አድረን አብረን ውለን አሁን ደግሞ አብረን ስፖርት እንስራ። እሜ ለኮሮ ነው 24 ሰዓት አብረን እንድናሳልፍ አድርጎ ነው። በአንድ ነገር እንስማማ ሁለታችን ብቻ ሆነን የሆነ ቀን ምሳ ወይ እራት በሚገርም ሁኔታ ጋብዝሻለሁ። ያለመደብን ኧረ እባክሽ ምን ለማለት ፈልገሽ ነው? ጋብዘኛ ታውቅም ለማለት ነው። ያንዴ ነው ገና አብረን መኖር ሳንጀምር። እሺ ኮሮና ሲፈታ ጋብዝሻለሁ። ኮሮና በሽታ ነው እንዲጾም ነው እንዴ? እሺ ኮሮና ሲጠፍ ኧረ አንዳንዴ ቃላት እንኳን ተጥራለ። ኧረ ጉዴ ዘንድሮ ውሽ ቲ ለማንኛውም ሴቴ ይልጣና አብራችሁ ስፖርት ሰራለሁ። ወሬት መቁጭ በይ እንጂ እኔ እኮ ሁሉ ጊዜ እንዲስተጣጥ ምግብ ያለኝ መሰለኝ። አንተም አጋሰስ መሳ መበላ ነው አጋሰስ ያዝ እና አለቻ ነሽ አለች። ግን በቃ ትንሽ ገባ ብለን አቀስቀሰናት ነው ተሻ አይደለ? እንደዛ ሻላ እና እንደዛ አለ አለው ይሻለው ይሻባት ለአግባሲ ዳግሻ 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 ሰው ሰው እንዴት ነሽ? እንዴት ነሽ? ያው እንደዚህ ነው። ሰላም ደረቀት ሆኗል። እንዴት ነሽ? ደህና ነሽ? ሰላም ነው አለ ሁሉማ ተስማምቶሻል አይደል? በጣም የተስማማችሁ አንተስ? ቤተሰብ ሁሉ ሰላም? ደህና ነን ነው የሚባለው አይደል? አዎ አዎ ተነሱ እንዲያው መስራት
ተመቸኛል ልጆች አደጉ ግን ከፈለኩ ደልጅ ቆጠሩኩ ሻይ ግን ሷ ሻይ ላፈረም ግን ይጭታትን ሻይ ሸልብራው ማራቶን ቢዝኒ ወይ ለኮረት ሽታል ካራረው ወስተክ ከዚህ ነው እቺ ቁጭ ነበር እኔ ከፈለ ተጨነቀ ከፈማቶ ከፈቆ ማታኛ ለቀም ከማምሽቶ ቢገባው ቆልዩቱ ዳር ማስተናት ነው ከተኙ በኋላ ቢገባው ያኔ ባንቧዋ ግቴ ነው ታይኔ ምስትኮ ባለማነች እንዴ ነው ታዳ ግዜ ተሰጣጣችሁታ አዎ እንዴ ተቀመን ለባለነ ለሚስተማ ሆነ ኮይ ኳራንታይን ትሩ ነገርም አለው ምን ያስቃላ እንዳውኑ እዚ ከተሞና አባሪ ለያናት ሆነ እሱማ ሲነግረኝ በስማ ሜርሲ ለካንተ ቤት መኖር እንዴ ታሪፍ ነው አይደለ ቤት መቀመጥ እንዴ ታሪፍ ነው ተሸውደናል ምናምን ያለሽ እሺ እና ዳግዬ ወይ ኳራንታይን እንዴት ነው ኳራንታይን አሹ ሜርሲ ኳራንታይን ምን ነው ኳራንቲ ባይ ወጂ እንደዚህ አይ ኳራንታይን አለ እንዴ አረ ዳግዬ ነገርኝ እንደዚህ ምን ነው የሚነግረኝ ኮራንቱን ነው ኮራንቱ እማት ኮራንቲ የባርቦሎ ነው ያረ አው ከሚስቶቻችሁ ጋር ሆናችሁ ስራ እየተጋገዛችሁ ጊዜ ማሳለፉ ምንድነው ክፋቱ? እሱ እኮ ችግር የለውም ጊዜ መሰጣጣቱ አብረን መንጎዳቱ ምንም ችግር እኮ የለውም። ግን ታዲያ ለምንድነው ከኛ ጋር ማሳለፉ የሚደብራችሁ? ወይ ጭቅጭቃችሁ ሜክሲዬ በስመ አብ ጭቅጭቅ ብቻ ወይ ለምሳሌ ምን አይነት ጭቅጭቅ? ምሳሌ ከአንዱ ከምናንዱ ፍት የተደረገ ነገር አሁን ለያንዱ ስለተጋገ ይፈራል ወይስ ማለት ይፈራል የኔ ሚሳው ለምሳሌ ለምድነው ስልክ ላይ ፋይል ለምን ማታስቀምጠው ፎቶ ማታስቀምጠው ይሄ እንደገና ቤት ብትመጣው አምሽተ ጨለማ ሲሆንብ ከመጠጥ ቤት ሲያባሩ ነው የምትመጣው ለማደር ብቻ ነው የምትመጣው አረም አትለኝ የለም ሆነታን እኮ ነው ምንድነው ለታን ነው ማለት አንተ ዝም በል ለምድነው ዝም በል አንዴ ምን ቆራጥ የለም ይሄ ያለፈ ነው አሁን ተለውጠናል ብት የሚሰማ ጭቅጭቅ በቃ እስኪ ሁለታችሁን ማርቲ ያግል ጠይቃችሁ እንዴ ማርቲ እዛ ጥያቄ ቻንቆይ መጥቼ እንደገና ሌላ ጥያቄ ብቻ ነው ሌላ ጥያቄ ጠይቃችሁ እሺ በቃ ግን እንዳታዘዥ እንዴ ይሄ እንትን የዋዝ ግምገማ እንዳታደርጊ እሺ አላደርኩም ከኮሮና በፊት አንተም ለሚስት አንተም ለኔ ምን ያህል ጊዜ ተሰጡ ነበር ማለት ያው ማታ ምናምን ደሊቱን ተበረ ደሊቱን ምን ሰጣችሁ አባዛይ ደሞ ሁዳለ አይደለም ይባላል ነው ከዚህ በደንብ ተፈልጋለ ኡድ እንኳን ተውት እንዴት ነው መንቶ ኡድ ለኮ ይገርም ቀን ነው እሺ ቀዳሜ ሰክራችሁ ወይ ሞክብላችሁ ተመጡና ኡድ ረፍት ስለሆናችሁ ተኝታችሁ ለምታሳልፉ ነው እንጂ እኛ ጊዜ ለምስተበላችሁ እንኳን ተደርጋ በዛ ላይ ከንገፋችሁ ተነስተታችሁ ኮርስ ምናምን ትበሉና ኳስ ምናምን ብላችሁ ትወጣላችሁ አየ እኛና ቤታችሁ የምትፈልጉት ለአዳር ብቻ ለከነሽኩ ማለት ተጸጸተናል ያለውን ችግር ገብቶናል ጫናው በቤት ውስጥ ያለባችሁን አውቀናል ገና መጨቃጨቁ ምንድነው እንትም ይለው ወረፍተና ሻሽላለ ይሄ ኮሮና ሲወጣ አረ እንዴ ታዲያ ተቀጣሊ ገርሷ ተቀጣ እድሜ ለኮሮና ተጸጸተናል እንዱአጋሮቻችን እንዴት ነው ምን እናስደስታቸው ብለን ያወራን በደንብ ብለችንም አበደ ማስረግጠው እና ግን ይመርት ያሁን
ማራቶን ነው ትንሽ ድብድብ ነበር ያው በዚህ ትንሽ ቁጥሩን ያያይሽ ነበር እኔ ማብራቹ ይደለም እንዴ ቀይሬኩ እናንተ ነው መጣበቀው አብረን ገርሙሻለሁ እንዴ ጫካ ነው ይከብሻል አንቺ አረ ችግር የለውም ኖ ኖ አሁንም አንቺ በዚህ ቁጭ ብለኝ አሎ ትሮ ትሮ እንዴ ችግር የለውም ሻይ ማጠጡ እንኳን እስቲ እኔ ልብስ ቀይሬያለሁ አይደል መጣው ሻይ ማጠጡ ማሪ አረ ቁጭ ብለኝ እናስ መጀመሪያ እናውራ አራቱ ለዚህ ነበር ጀርጎ በለው ተለወጠባ ታሙላ ቁጥ እነሱ ማቃጠል ሌላ ነው አዲ እንደ እነሱ ጅን ምን ያቃጠላል ግን ስማ አሁን እስኩ አብ ሜርሲ አብራቹ ቃል እንደምትለስ አረ ማሸብ ለፈናት ነው ታለች ከሷ ጋር አብረን አደርናው እንደም አብረን ደሙ እንጠጣ ለነገሩ አሁን ይዘለ ግን ከገገመችስ ተውዳጊ ተውቶ እኔንም አታንሱ ባለፈው መስራ አስለቀመች ጀራሽ ቡናው ቀጣልኛ ትለኝ አረ ተው አንተ ሰው አትከበድ ምስር እኔ የልደታ ያው ነው ያለፈው ግንቦት ያመጣው ንፍሩ ቀቀሉብኝ አሷ የት ይላል እሷ አነባበሮ ለተጋገረ ገባች እኔ ባለፈው እንጀራ ጋገር ብለኝ ሶስ ማዘን እንጀራ ደሞ ኳሰረት በዝም ቢሉት አሽሙራቸው አረ አረ አሽሙር ይኛ ደንበኛ በቃ ይሰፈር ይሄ እንትኖች አሉ አረ የሚሰዳደቡት ቀሷን የሚሰደድ እቺ አሽሙርተው ዋናው ስራቸው ሆኗል ይኛ ባለፈው ምን በትሬን ጥሩ ምን አለችው ቡና ሶከጠችኝና ያ ነገር ይሆን ሳትታዝ ነበር ብትቆጣጥረኝ አረ ባክሽ አንተ ባልጓል ባክ እንዴ እኔ ማጭ እንደዚህ እንደባለገች አውቁ እንደዚህ እስቲ እንሳቀር ስበርስ እኔ ግን በዚህ አይነት ከንፈካነ ልጆቹ ምን ሊሆኑ በእናት ተፈስም አከፈት ማጥ ለልጆቹ ጥያቄ እንደጠየቁት ብሎ ማታ ማታ ያመሸጣው በጥዋት የሚወጣው ልጅ ዛሬ በግላጭ ተገኘ እንዴት ያርጉ ባለፈው ደውሎ ምን ብለኝ ጥሩ ህብረተሰብ ጠየቀ ህብረተሰብ ላይ እንደዚህ ተጠጋግተው ሚኖሩ ማህበረሰብ ምንድነው ያለኝ እንዳባሮ ሰቦቹ ምናም ይላል አንተ ምን ታቃለኛ አልተማር ነው ይንን ተቃዋሚ ፓርቲዎችን ጠይቅ ብላ ተለውም ነበር ታቹ እንደሱ ድባብን ያልተዋቹ ዘንድሮኩ ከኛ ቁጥር በለጣ ሰማምሱ ያው እሱ መብለጣቹ የታወቀ ነው እኮ ለዓለም ይወዳደሩ እኮ ነው የሚመስለው እንጂ አሁንነት ነው እሱ ነገር ብር አለው ለአይነ ነገር እሱ ጊዜ ናቸው በዚህ ሰዓት ለእንደዚህ ነገር ነው ጊዜ ይላቹ እሱ ብቻ አይደለም አሁንም ምርጫ ካልተደረገ ምንም ቢል ወጥረው ይዟል ምርጫ በቃ ወሬ ያገኙ ያ ደሞ አለ አንዴ በ1960 ምናን ይፈነዳሶ ያ ማይሞተው ሻሩክ 60 በደርግ ጊዜ ይፈነዳሶ የዘንድሮም ይዋገራም ስለ ቁጭ ባለፈው አሉ ያው ወሬ ነው ደሞ ተተርተራሉ ሂድ አንተ መቼም ሚስጥር ብሎ ሲነግሩ ትበተናለ እንትን ፓርቲ ለማደራጀት ምናን ቢሮ መከራያ ምናምን አዲስ ብድርና ቁጠባ ሄደው ፓርቲ ለናቋቋም ነው አበድሩን ተበደሩ አበድሩን ብሎ አሉ እነሱ እነሱ ማሽም የሚያርፍ የማይመስለኝ በእናት መንግስተ ሰማያት ራሱ ይሄው እግዚአብሔርን ስልጣን ተንካላል እየተጣ ዶክተር እኮ ይቆስላል እቲ ቶንጂ ማርኮ ይቆስላል ይሰቃያል ምን ይላል እነዚህ እኮ አይሰቃዩ አይሞቱ ማዝም ብለው ልጆቻቸው ውጪ የሚረተው እነሱ እነዚህ አይማ ምን መስልከኝ መስል የሴት ድዳኛዋን ሲንተላለች አው ይዘሩ ከበቡሽ ታቃቁ ውሻ ወረኛ ነገር ነው በልካ ተጋጆሮ ኩራይቴ ነው ፌሪያር ግሽቴ ብለሽት ልከኩ ምን አይነት ተመጣና ላንተ ውሻ ነው ወይ ምን ሲመጣሽ እንዴ እንዴ ነሽ እቴ ደማርክ ማርክሽ እንት ቤት ለድፋው ነው ይደ
ይሄ ነገር ምንድን ነው? ይሄ እንትን ነው ሳኒታይዘር ለማርክ እና ላንቺ። ማራቶን ነው የሚለው ማርክ? ኦሪጅናል ኦሪጅናል ማራቶን ነው የሚለው ኦሪጅናል ኦሪጅናል ብታየው እንዴት ጥሩ መሰለሽ። አይደለ ኦሪጅናል ከሆነማ እኔ ልቀባው። እጅሽን እጅሽን ይቆርጥሻል፣ እጅሽን ይቆርጥሻል። በጣም አንደኛ ለሴት እጅ አለም። የኛ እኮ ያው ስራውም እያዘዛችሁን እየሰራን በደንብ እየሰራን አደለም። ይኸውልሽ ቆይ እንዲ ሆን ጠቤት ቤት ኧረ አጅረው ይህንንማ የራሱ ሲመጣ ኔ እንትን ይላል መርዝ ያርግበታል ሰጦ ሳኒታይዘር ነው ስላተ ግሪስ ሊደረግበት ብላ ይዛ ገባች እኮ ሳልጠጣ ዘንድሮ ምን ይሻለኛል ገገመች በጣም ትማሪ ግሪስሊን እኮ መጥፎ ነው አልኮል አረ በጣም ጥሩ ነው እንካ ጋሽ ያው ካረግሽማ ምን አረጋሉ አምጪ አንዳንዱን ነገር እንኳን ለፊ በእናትሽ ውሽ ከነጋ ጀምሮ ጭቅጭቅ። ዳጊ ደወል መጣ። ቆየ ዳጊ። ማርኮ እንዴት ነሽ? አለሁልሽ አባቴ። እንዴት ነሽ? ሰላም ነው። አረ ሽንኩርቱን አረ እባክሽ ቀስ ለአንድ ፍርፍሬው ላሽንኩርት። አረ አትንቀጭቀሽ፣ ዶሮ ወጥ ልታበላ ይሆናል። ምን ዶሮ ትላለህ? ዘይቱን እኮ ከልብሳ ከልብሳ ጨረሰች እኮ እሷ። አትገዛለ ነገሩ የኔ ብር ነው የሚያልቀው። አረ እባክህ እባክህ፣ አንተ ደንበኛ ማሚቴ ወጥቶ የለ እንዴት ጭቅጭቅ? እንዴት ለነገሩ አመል ያስቀይራሉ ማለት አልገባኝም። ዘንድሮ መተው አገኙ በግላጭ በቃ ፊት ለፊት 24 ሰዓት ተገናኘን። ትሁኝ እስቲ በእናትህ ወዳጅ፣ የዘንድሮ ሚስቶችማ እድሜ ለኮሮና ይኸው በግላጭ አገኙን ተበቀሉን እስኪበቃቸው ድረስ። ይኸው ቆሻሻ ደፋ ብላኝ። አረ እባክህ ወልውዬ፣ ጠርጌ እየሄድኩኝ ነው። ይኸው ይህን ዋስ ብትሆን በእናትህ፣ ከተዋወቅን ቀን ጀምሮ ያረኳቸው እንዳለ ፈውሎች ከሰዓቱ ከደቂቃው ከነ ማይክሮ ሰከንዱ ጭምር እኮ ሳይቀር እኮ ነው እያነሳች የምትጨቃጨቅ። አንተ በስመ አብ! እኔማ እማዬ ጋ ሄዳለሁ በቃ ሁኔታዋን አይቼ ካልሆነ። አረ ካንተ አንጻር እኔ በጣም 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 ምርጥ ነው። ካንተ አንጻር ጭቅጭቋን እንጂ ጭቅጭቋን ብትውልኝ ለእኔ በጣም በጣም ምርጥ ነበር። እንዲሁም አይዞኝ አይዞኝ። ስማ ማራቶን እንዴት ነው ትሮጣለህ አይደል? ምን እባክህ ምን አማራጭ አለ? እኔ ዘና እናንቀምቅማ እስቲ በሱ እንኳን ትንሽ ብሶታችን እንርሳበት። በቃ መጣሁ። በል በቃ፣ ለማንኛውም ስደርስ ደውልኝ። የሆነ ነገር መላ ፈጥሬ ከችላለሁ። ቻው በቃ ቻው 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 ማርኮይ ቻው። አይ ዳጊ አይ ዳጊ፣ ጨዋታ እኮ አይጠገብም። በእናትሽ እንዴት እንዳሳቀኝ እኮ። ምንድን ነው የሚለው? ስፖርት መስራ ነው የሚለው። ስፖርቱን ግሮሰሪ ነው ሰሩ። አረ ጫካ ሄደን ነው እንጂ እኔም አብረጁ እሰራለሁ። ሴትዮ የአስቸኳይ ጊዜ አዋጁስ? አዋጁ እኮ አራት ሰው እና ከዛ በላይ ነው የሚለው። ሶስት ሰው ደግሞ ችግር የለውም። ሴትዮ በእናትሽ፣ እኔና አንቺ ባይሆን ሌላ ቀን ሁለታችን ብቻ የሚገርም ስፖርት እንሰራለን። እኔ ደግሞ ዛሬ መስራት ነው የምፈልገው። ለምን መለሽ እናሰምኝም አንቺ። ኧረ አንዳንዴ እንኳን እረት እንደማመጥ ነው። አብረን አድረን አብረን ውለን አሁን ደግሞ አብረን ስፖርት እንስራ። እሜ ለኮሮ ነው 24 ሰዓት አብረን እንድንሰልፍ አድርጎ ነው። እሺ በአንድ ነገር ልስማም። ሁለታችን ብቻ ሆነን የሆነ ቀን ምሳ ወይ እራት በሚገርም ሁኔታ ጋብዝሻለሁ። ያለመደብን። ኧረ እባክሽ ምን ለማለት ፈልገሽ ነው? ጋብዘኛ አታውቅም ለማለት ነው? ያንዴ ነው ገና አብረን መኖር ሳንጀምር። እሺ ኮሮና ሲፈታ ጋብዝሻለሁ። ኮሮና በሽታ ነው እንጂ ጾም ነው እንዴ? እሺ ኮሮና ሲጠፍ። ኧረ አንዳንዴ ቃላት እንኳን ተጠራለ። ኧረ ጉዴ ዘንድሮ። ውሽ ለማንኛውም ሴጤ ሄ ልጣና አብሪያችሁ ስፖርት ይሰራል። ወሬት ነው ቁጭ በይ እንጂ ማርኩ እንዴት ነሽ?
አለች። ናው ታጠብና አግባ። ምን ነው መሳቀዋል? መሳቀርባ ቢቤት እኮ እንከብካቤ አጋሰስ። ግን መጀመር እዛ እንወጣለን። ይልፋ አንተንም ይልፋ እሱ ቋር ለሚገርም አሁን በዚህ ግር ብርድ ልብስ ይረጋታል ከሰዓት ብርድ ልብስ ሰረግት ተሰቃላ ይበል እኔማ ይበል እቲ ይበል ትንሽ ቆይተውማ ወይውነ መላክ አልፈጠረም በርበሬ ደልዝ አጥሚት ስራ እ ማይሉን ነገር ያኖር እንደዛ ምናምን ሳይሉን አይቀሩም አረ ተዋቸው እስቲ ጫምሩ እስቲ እኔኮ ሁሉ ጊዜ እንዲስተጣጣ ምግብ ያለኝ ይመስልኝ አንተም አጋሰስ መሳም በላኝ አጋሰስ ያዝ እና አለቻ ምንስ እስኪን በቃ ትንሽ ገባ ብለን አቀስቀሰናት እንወጣሻ አይደለም እንደዛ ሻላል እና እንደዛ አለው ብሻለው ብሻባት ዳግባስ ዳግሻ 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 ሰው ሰው ይርሻ ደንደሽ ደንደሽ ያው እንደዚህ ነው ሰላምታ ረቀት ሆኖ እንዴት ነሽ ደህና ነሽ ሰላም ነው አለ ሁሉ አማን ተስማምቶሻል አይደል አንተ ተስማማችሁ አንተስ ቤተሰብ ሁሉ ሰላም ደህና ነህ ደህና ነህ ደህና ነህ ነው የሚባለው አይደል አዎ አዎ ተመቸኛል ልጆች አደጉ ግን እሺ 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 ከፈረኩ ደልጅ ቆጠሩኩ ሻይ ግሙሷ ሻይ ላፈረም ቢጂን ቢጂታትን ሻይ ሸብራ ማራቶን ቢዝ ነው እና ኮረት ሽካል ካራሩ ወስክ ከዚህ ነው እቺ ወያን ደግሞ ተበለ አሁን ሹካሩት ነው ያኛው ጋር ወደ ግደሩ ከብላተ እሺ እሱ ገና አሰ ሰላት ሰደደው ነው ባዲ ለዛ ደግሞ ወይ አጥማ መከራ ነው ባታ ደግሞ አጥከለከ ነው ባፋ አሰው ባይ ካበም ለማራ እዛ ሸራ ከከምታት ነው ቢጂ ዳንተ ቢሁን ዲራሲ እሺ ቁጭ ነበርም እኔ ከፈልተ ነው እሺ ከፈማቶ ከፈቆማ ታገኛለ ከምከማው ሽቶ ቢገባው ቆዩ ቱላ ለማስተናት ነው ከተኙ በኋላ ቢገባው አይ ተማራ ታዲያ ጊዜ ተሰጣጣችሁ ወጣ? አዎ እንዴ ተቀመን ለባለና ለሚስተማ ሆነ ኮሂ ኳራንታይን ጥሩ ነገርም አለው ምን ያስብቃል አንተ አሁን እዚ ከጥሞና አባሬ ለያናት ሆነ እሱማ ሲነግረኝ በስማ ሜርሲ ለካንተ ቤት መኖር እንዴ ታሪፍ ነው አይደለ ቤት መቀመጥ እንዴ ታሪፍ ነው ተሸውደናል እናም ልጅ እሺ ታታ እና ዳግዬ ወይ ኳራንታይን እንዴት ነው ኳራንታይን አሹ ሜርሲ ኳራንታይን ምን ነው ኳራንቲ ባይ ወጂ እንደዚህ አይ ኳራንታይን አለ እንዴ አረ ዳጊ ነገር ፈኝ እንደዚህ ምን ነው የሚነግረኝ ኳራንቱ ነው ኳራንቱ እማት ኳራንቲ የባር ወሮ ነው ያረ አሁን ከሚስቶቻችሁ ጋር ሆናችሁ ስራ እየተጋገዛችሁ ጊዜ ማሳለፉ ምንድነው ክፋቱ እሱ እኮ ችግር የለውም ጊዜ መሰጣጣቱ አብረን መንጎዳት ምንም ችግር እኮ የለውም ታሬ ለምንድን ነው ከኛ ጋር ማሳለፉ የሚደብራችሁ? ወይ ጭቅጭቃችሁ ሜክሲዬ በስማ ጭቅጭቅ ብቻ ወይ ለምሳሌ ምን አይነት ጭቅጭቅ? ለምሳሌ ከአንዶር ከምናን በፊት የተደረገ ነገር አሁን ለጃኑ ስለተቃጠ ይሄ ፌር አይደለም ወይስ ማለት ይሄ ፌር አይደለም? የኔ ሚሳው ለምሳሌ ለምንድን ነው ስልክ ላይ ፕሮፋይል ለምን ማታስቀምጠው ፎቶ ማታስቀምጠው? እንደገና ቤት ምትመጣው አምሽተ ጨለማ ሲሆንብ ከመጠጥ ቤት ሲያባሩ ምትመጣው ለማደር ብቻ ነው ምትመጣው አረም አትለኝ ይላል ሆነ ጋር እኮ ነው
ምን ማለት ነው ማለት? አንተ ዝም በል። ለምን ነው ዝም ብለህ? እኔ ምን ኳራንቲን ለም? ይሄ ያለፈ ነው አሁን ተለውጠናል። ብት የሚሰማ ጭቅጭቅ በቃ። እስኪ ሁለታችሁን ማርቲ ያግል ጠይቃችሁ። እንዴ ማርቲ እዛ ጥያቄ ጫንቆይ መጥቼ እንደገና ሌላ ጥያቄ? ጥያቄ ብቻ ነው ሌላ ጥያቄ ጠይቃችሁ። እሺ በቃ ግን እንዳታዘዥ እንዴ ይሄ እንትን የዋዝ ግምገማ እንዳታደርጊ። እሺ አላደርኩም። ከኮሮና በፊት አንተም ለሚስትህ አንተም ለኔ ምን ያህል ጊዜ ተሰጥቶ ነበር? ማለት ያው ማታ ምናምን ለሊቱን ተጠብረ ግን ለሊቱን ምን ሰጣችኋል? አ በዛ ላይ ደግሞ እሁድ አለ አይደል? ይዋለ ኦኬ አይደል? እስኪ በደንብ ትፈልጋለህ? እሁድ እንኳን ደውት አንዴ ስለምን ኮርስ ምናምን ትበሉና ኳስ ምናምን ብላችሁ ትወጣላችሁ። አየ እኛና ቤታችሁን የምትፈልጉት ለአዳር ብቻ ነው። ልክ ነሽ እኮ ማለት ተጸጽተናል፣ ያለውን ችግር ገብቶናል፣ ጫናውም ቤት ውስጥ ያለባችሁን አውቀናል። ገና አሁን መጨቃጨቁ ምንድን ነው እንትን የሚለው? ወደፊት እናሻሽላለን። ይሄ ኮሮና ሲወጣ አረ እንዴ ዳዲሳ ተቀጣሊ ገልጿል። ተቀጣል እድሜ ለኮሮና ተጸጸት ነው ተጸጸት ሽ ማለት። አዎ በዛ ላይ ደግሞ አቅ ሱራቷም ይገርምሻል። ውጭ ብለሽ እዛ ሰዓት ስናወራ የነበረው እድለናቸዋል፣ ተጸጸተናል። እንዲ አጋሮቻችን እንዴት ነው የምናስደሰታቸው ብለን በቃ እያወራ ነበር። በደንብ ለችንም አበደንብ አስረግጠው እና ግን ማርቲ አሁን ማራቶን ሙሉ ትንሽ ድቡድቡ ነገር ያው በዚ ትንሽ ሙቀቱ እንዲያየሽ ነው ብለ እኔ ማብራችሁ ሄዳለሁ እንጂ ስቀይር እኮ እናንተ ነው መጣበቀው። አብራ ገርሙሻለሁ እንዴ ጫካ ነው ይከብድሻል አንቺ። አረ ችግር የለውም። ኖ ኖ አሁንም አንቺ በዚህ ቁጭ ብለኝ አሎ ትሮ ትሮ ነው ችግር የለውም። ሻይ ጠጡ። እኔ ልብሴን ቀይሬያለሁ አይደል መጣሁ። ሻይ ማጠጡ ማሪ። አረ ቁጭ ብለኝ እናስ መጀመሪያ እናውራ። ገምጭ ከገምጭ ይሉብት ሰቡ ግንጀር ልጅ ስቀያለች እንጂ ቡግንጭ ማተን ነጭ ቡግንጭ በዚህ ትንሽ እንርሳው እንዴ? አንተ እኮ ምንድን ነው የጎደለው ደግሞ? አንተ እኮ መንገድ ላይ የመጣ ቀምቅም እኮ ነው ያለው። አታፍርም? እኔ ነኝ ይህንንም ያመጣሁልህ። በነብስ ነው የደረስኩልህ። አንተ ማራቶን እንደዚህ ነበር? ጀርጎ በለው ተለወጠባት። ጣሙ ላኩት። እነሱ ማቃጠል ሌላ ነው። አዲ እንደ እነሱ ጅል ምን ያቃጥላል? ግን ስማ አሁን እስኩ አብ ሜርሲ አብራችሁ ጋር ሄድ መትረስ። አረ መሸ ብለህ ተናት ነው ታለት። ከእሷ ጋር አብረን አደርን። አሁን ደግሞ አብረን ደግሞ እንጠጣ። ለነገሩ አሁን ይዘን ግን ከገገመችስ? ተው ዳጊ ተው ተው። እኔንም አታስብ። ባለፈው ምስር አስለቀመች። ጭራሽ ቡናው ቀጣትኛ ትለኝ። አረ ተው አንተ ሰው አትቀበጥ ምስር። እኔ የልደታ ያሁኑ ያለፈው ግንቦት ያመቷል ንፍሮ ቀቀሉብኝ። እሷ የት ሄዳ ነው? እሷ አነባበሮ ልትጋግር ገባች። እኔ ባለፈው እንጀራ ጋግር ብለኝ ሶስት ማዕዘን እንጀራ ደግሞ እኮ አሰረት በዝም ቢሉት አሽሙራቸው ረ አሽሙር ይኛ ደንበኛ በቃ የሰፈር ይሄ እንትኖች አሉ አይደል የሚሰዳደቡት ቀሷን የሚሰደድ አሽሙርተው ዋናው ስራቸው ሆኗል። እኔዋ ባለፈው ምን ብትለኝ ጥሩ ነው? ምን አለችው? ቡና ሶቀጠችኝና ያ ነገር ይሆን ሳትታዝ ነበር ብትወጣትለኝ። ኧረ እባክሽ አንተ ባልጎዋል እባክህ። እንዲህ እኔ መቼ እንደዚህ እንደባለገች አወኩ። እንደዚህ እስቲ እንሳቀር ስበርስ። እኔ ግን በዚህ አይነት ክንፈካነ ልጆቹ ምን ሊሆኑ በእናትህ በስም አከፈል ልጆቹ ጥያቄ እንዳይጠይቁት ብሎ ማታ ማታ እያመሸ ጠዋት በጠዋት የሚወጣው ልጅ ዛሬ በግላጭ ተገኘ። እንዴት ያርጉ? ባለፈው ደውሎ ምን ብለኝ ጥሩ ነው? ህብረተሰብ ጠየቀ። ህብረተሰብ ላይ እንደዚህ ተጠጋግተው የሚኖሩ ማህበረሰብ ምንድን ነው ያለኝ?
እንዳበሮ ሰቦቹ ምናም ይላል አንተ ምን ታካለኛ አልተማርነ ይነን ተቃዋሚ ፓርቲዎችን ጠይቅ ብላተለውም ነበር ታቹ እንደሱ ድባብን ያቷቹ ዘንድሮ ከኛ ቁጥር ወለቱ አሰማምሱ ያው እሱ መብለጣቹ የታወቀ ነው እኮ ለዓለም ይወዳደሩ እኮ ነው የሚመስለው እንጂ አሁንነት ነው እሱ ነገር ብር አለው ታይለ ነገር እሱ ጊዜ ናቹ በዚህ ሰዓት ለእንደዚህ ነገር እኮ ጊዜ ይላቹ እሱ ብቻ አይደለም አሁን ምርጫ ካልተደረገ ምንም ቢል ወጥረው ይዟል ምርጫ በቃ ወሬ ያገኙ ያ ደሞ አለ አንዴ በ1960 ምናምን ይፈነዳሶ ያ ማይሞተው ሻሩክ ሰልሳ በደርግ ጊዜ ይፈነዳሶ የዘንድሮም ያገራም ስለል ቁጭ ባለፈው አሉ ያው ወሬ ነው ደሞ ተተርተራሉ ሂድ አንተ መቼም ሚስተር ብሎ ሲነግሩ ትበተናል እንትን ፓርቲ ለማደራጀት ምናምን ቢሮ መከራያ ምናምን አዲስ ብድርና ቁጠባ ሄደው ፓርቲ ለናቋቋም ነው አበድሩን ተበደሩ አበድሩን ብሎ አሉ እነሱ እነሱ ማሽም የሚያርፍ የማይመስለኝም በእናት መንግስተ ሰማያት ራሱ ይሄው እግዚአብሔርን ስልጣን ተንካራል እየተጣ ዳክተር እኮ ይቆስላል ቱንጂ ማርኮ ይቆስላል ይሰቃያል ምን ይላል እነዚህ እኮ አይሰቃዩ አይሞቱ ወጋዝም ብለው ልጆቻቸው ውጪ የሚደረተው እነሱ እነዚህ አይማ ምን መስልከ ይመስል የሴት ድርዳኛው ሲተላለች ያው ይዘሩ ከበቡሽ ውሻ ወረኛ ነገር ነው በልካ ተጋጎሮ ኩራይት ነው ፌል ያርክ ሽቴ ምን ሽቴል ከኩዲ ምን አይነት ተመጣና ለአንተ ውሻ ውሻ አለ ወይ ምርሲ መጣሽ እንዴ እንዴ ነሽ እቲ ለማርክ ማርክሽ እንት ቤት ለድፋው ገይደ ይሄ ነገር ምንድነው ይሄ እንት ነው ሳኒታይዘር ለማርክ እና ላንቺ ማራቶን ነው የሚለው ማርክ ኦሪጅናል ኦሪጅናል ማራቶን ነው የሚለው ኦሪጅናል ኦሪጅናል ብታየው እንዴት ጥሩ መሰለሽ አይደለ ኦሪጅናል ኮነማ ነው ልቀባው አረጅሽ ልጅሽ ይቆርጥሻል ልጅሽ ይቆርጥሻል በጣ አንደኛ ለሴት ይጃሉ የኛ ቆይ ያው ስራውም ያዘዛችሁን እየሰራ ረብ እየሰራን ስለሆነ እጂ ለቆራጥኛ ምን እናረጋታል ግስ አይደለም ያው ልሽ ቆይ እንዴ አንቺ ይሁን አቤት ቆራ አጅረው የነንማ የራሱ ሲመጣ ለኔ እንትን ይላል መርዚ ያርገበታል ሰጦም በደስ ይሰልከው ማለት እንደዚህ አትከገሰው ወሰውታው ደብቀው ነው ለማጣት ሳኒታይዘር ነው ስላተ ግሪስ ሊደርግበት ብላ ይዛገባች እኮ ሳልጣጣ አኔ ዘንድሮ ምን ይሻለኝ ማገለሙት ገከመች በጣም ተማሪ ሳኒታይዘር ላይ ግሪስ ሊያርኩ ግሪስ ሊነኮ መጥፎ ነው አልኮል አይደል አረ በጣም ጥሩ ነው እንካ ካሻው ካረክሹማ ምን አረጋብ ላምጪ ታዲያ ጋግለህ ያንተም ምን ይሄ አራ ግዴለሽ በቃ ግዴለሽ ምን ያስበከው ነው ግዴለሽ ነገርሽ አርገለህ ግዴለሽ ይሄ ሳኒታይዘር የሚጠጣው ነው ስለዚህ እኔ ግሪስ ላይ ያስበ በቃ ለሱ ካረክሽበት ምን ችግር የለ ለእናንተ እንደውም ለሁለት ይበዛላችኋል አስገድለህ ቻካይንቼ ያብላክ ምስቱን ይጣቅ ተላስበል Thank you.